ባጭሩ ጎበዝ ስላልሆንኩ ጎበዝነት ስላልሆንኩ እኔ የሚመስለኝ እንደዛ ነው። ሰነፍ ስለሆንኩኝ እንጂ ከእሷ ከፍ ያሉትንም ልጆች በዚህ መንገድ ነበረ የሆነ ጊዜያቶች የማሳልፈው እዛው ትምህርት ቤት በመዋል ሲወጡ ካልሆን አልሄድም እና አስቸግር ያለ ትምህርት ቤቱም በዚህ አጋጣሚ በጣም አስቸጋሪ ወላጅ ነኝ። አሪፍም አይደለም። ፍቅር አድሳል አይደል? ጻ በጣም ጥሩ እኮ ነው። አንዳንዴ ደግሞ ያድሳል እና ጸቦችም ችግሮችም ሲመጡ በአሪፍ መንገድ እየፈታ ነው እዚህ ደርሰናል። ይህን ያህል ግን ስለ ጸብ ሲባል የሲሪየስ ኬዝ ምናምን ገጥሞን አያውቅም። ሲሪየስ አንተ አንቺ የሚያባብል ነገር ደረጃ ላይ ደርሰን አናውቅም። እንደው አልጋ በአልጋ ነው የሚለውን ነገር ሰው ተመልካች አድማጩም እንዳይዘው አይነት ነገር ለማውራት ያህል እንጂ የሚያባብል እንደዚህ ደረጃ ጸብ ኖሮን አያውቅም። ደስ የሚል ፍቅር አለን፣ ደስ የሚል ፍቅር አለን። እንግዲህ አሁን ደግሞ እግዚአብሔር ጤናውን ይስጠን የድንግል ማርያም ልጅ እና በዱላ እስክንሄድ ድረስ አብረን ብዬ አስባለሁ። አሜን አሜን። ያደኩት ኡራኤል አካባቢ ነው። ከኡራኤል ወዴት ልበል? ወደ አትላስ ስትሄድ ወደ ፒኮክ የሚያሳጥፍ መንገድ አለች፣ ጠባብ መንገድ፣ በቦሌው ሳይሆን በዚህ በኡራኤል። ለሽሩ አቶ ወድነህ ይህና አሳሳቢ ጉዳይ ወደ ጎረቤት የተስፋፋ አቶ ከፍ ያለው ሰሞኑን መንግስት ይሄንን የኑሮ ውድነትና የዋጋ ንረት ኧረ ተይ ግን ተይ አንቺ ቅጣጫ ተይ ማንበ እንዴ አሳሳቢ ጉዳይ ወደ ጎረቤት አላቆም በቃ ይቅርባት መኳኳል ደማም ደማም ደማማይ ይቅርባት መኳኳል